የተከበራችሁ ውድ ተከታታዮቻችን እንደምንላችሁ አምሽታችኋል። ይህ የአርኤን 05 የዜና ወጃ ሰዓታችን ነው። ዜና ወጃችንና ሌሎች ዝግጅቶቻችን እንዲደርሷችሁ ላይክ፣ ሼር እና ሰብስክራይብ ማድረጋችሁን አትዘንጉ። ዛሬም እንደወትሮ ሁሉ የተለያዩ ዜናዎችን ይዘን ወደ እናንተ ቀርበናል። ለዛሬ ካልናችሁ መካከል አንዳንድ ባለ ታክሲዎች የስራ ማቆም አድማ ማድረጋቸው፣ ለቀጣዩ ሀገራዊ ምርጫ ለአስፈጻሚዎች ብቻ ወደ 2 ቢሊዮን ብር መመደቡ፣ የትግራይ የጤና ተቋማት መዘረፋቸውን ድንበር የለሽ ዶክተሮች ወይንም ዶክተርስ ዊዛውት ቦርደርስ መግለጹ፣ በኢትዮጵያ በኮሮና ቫይረስ የሚያዙና የጽኑ ህሙማን ቁጥር እየጨመረ ነው መባሉ፣ ሱዳን በህዳሴው ግድቡ ዝግብ ዙሪያ አፍሪካ ህብረት፣ አውሮፓና ዩናይትድ ስቴትስ ያደራትሩን ማለቷ መዘገቡ፣ የሶማሊያ ዲያስፖራዎች የእንስሳት መኖዎችንና ስጋን ወደ መካከለኛው ምስራቅ መላክ መጀመራቸው የሚሉት ይገኙበታል። ወደ ዝርዝሩ እናመራለን። አንዳንድ ባለ ታክሲዎች በዛሬው ዕለት የስራ ማቆም አድማ መምታታቸው ታወቀ። በዛሬው ዕለት በአዲስ አበባ ከተማ ታሪፍ አነሰን በሚልና ያላግባብ የተጋነነ ቅጣት እየተቀጣን ነው ያሉ የታክሲ ሹፌሮችና ባለንብረቶች የስራ ማቆም አድማ ማድረጋቸው ታውቋል። አድማውን ተከትሎም በከተማዋ አንዳንድ አካባቢዎች በርካቶች በትራንስፖርት እጥረት ሲቸገሩ የታየ ሲሆን፣ በበርካታ ቦታዎች ላይ ረዣዥም ሰልፎች ተስተውለዋል። የአዲስ አበባ ትራንስፖርት ቢሮ በበኩሉ በዛሬው ዕለት አድማ ያደረጉ ባለ ታክሲዎች መኖራቸው መስማቱን ገልጾ በአድመኞቹ ላይ እርምጃ እንደሚወሰድ አሳውቋል። የተወሰኑ ባለ ታክሲዎች ዛሬ ወደ ስራ እንዳልገቡ እናውቃለን ያሉት ኃላፊው፣ እነዚሁ የታክሲ ባለ ንብረቶች የታሪፍ ይሻሻልልን ጥያቄን ከዚህ ቀደም አቅርበው በዚያው መሰረት የህብረተሰቡን የመክፈል አቅም ባገናዘበ መልኩና የነዳጅ ዋጋን ታሳቢ ያደረገ ማሻሻያ ተደርጎ ነበር ሲሉ ተደምጠዋል። ሆኖም መንግስት ካስቀመጣቸው ምክንያቶች ውጪ ዝም ብለን የታሪፍ ማሻሻያ በየጊዜው ልናደርግ አንችልም ያሉት የቢሮ ኃላፊ፣ በዛሬው አድማ በተሳተፉት ላይ ግን እርምጃ እንወስዳለን ብለዋል። በከተማዋ የትራንስፖርት እጥረት እንዳይከሰት ፐብሊክ ባስን ጨምሮ ሸገርና ድጋፍ ሰጪ አውቶቡሶችን በመጠቀም ላይ መሆናቸውንም ጨምረው አውስተዋል። በሀገሪቱ የተከሰተውን የዋጋ ንረት ተከትሎ የነዳጅ ዋጋም ላይ ጭማሪ መደረጉ ይታወቃል። ይህንን የዋጋ ጭማሪ ተከትሎም በከተማዋ የተለያዩ ሸቀጦችም ዋጋቸው ከዕለት ዕለት እየጨመረ ይገኛል። የታክሲ አሽከርካሪዎች አድማ ሲያደርጉ ይህ የመጀመሪያቸው አይደለም። ባህር ዳር ከተማን ጨምሮ በአዲስ አበባም ከዚህ ቀደም ባሳለፍነው ሳምንት የታክሲ አገልግሎት ማቆም አድማ መደረጉ ይታወሳል። ይህ በእንዲህ እንዳለ ዘግየት ብሎ በደረሰን ዜና 46 አሽከርካሪዎችና 10 ረዳቶች በጸጥታ አስከባሪዎች ተይዘዋል። አሽከርካሪዎችና ረዳቶች በጸጥታ አስከባሪዎች የተያዙት በዛሬው ዕለት የስራ ማቆም አድማ በማድረግ ያልተገባ መልእክት አስተላልፈዋል በሚል እንደሆነም ተገልጿል። በአዲስ አበባ ከተማ በዛሬው ዕለት የትራንስፖርት እጥረት በከፍተኛ ሁኔታ ማጋጠሙም ከዚሁ ከስራ ማቆም አድማው ጋር የተገናኘ እንደሆነ ተነግሯል። ስራ ማቆም አድማው ካደረጉ አሽከርካሪዎች መካከል 56 ያክሉ ለጊዜው ተይዘው ጉዳያቸው እየታየ እንደሚገኝ የአዲስ አበባ ፖሊስ ኮሚሽን የኮሚኒኬሽን ኃላፊ ኮማንደር ፈሲቀው ፋንታ ለኢትዮ ኤፍኤም ተናግረዋል። ኮማንደሩ አያይዘውም አሽከርካሪዎችና ረዳቶች እስር ላይ አይገኙም፣ ጉዳያቸው ተጣርቶ እስከ ማታ ድረስ ይለቀቃሉ ብለዋል። በከተማዋ የተፈጠረውን የትራንስፖርት እጥረት ለመቅረፍም ከትራንስፖርት ባለስልጣን ጋር ውይይት እየተደረገ እንደሚገኝም ነው ኮማንደር ፋሲካው የተናገሩት። ለቀጣዩ ሀገራዊ ምርጫ ለአስፈጻሚዎች ብቻ 2 ቢሊዮን ብር መመደቡ ታወቀ። ኢዜማ በእጩዎች ምዝገባ ላይ ደረሰብኝ ላለው መጉላላት ቦርዱንና መንግስትን ወቀሰ። በኦሮሚያ ክልል በበርካታ የምርጫ ጣቢያዎች ቢሮዎች በወቅቱ ባለመከፈታቸው፣ በጸጥታ ችግር እንዲሁም መዝጋቢዎች ተባባሪ ባለመሆናቸው በርካታ እጩዎችን ማስመዝገብ አለመቻሉና ለዚህ ደግሞ ተጠያቂው ወይንም ተወቃሹ መንግስት ነው ሲል ኢዜማ አስታውቋል። ፓርቲው ይህንን ያስታወቀው በወቅታዊ ጉዳዮችና ከእጩዎች ምዝገባ ጋር ተያይዞ ያጋጠሙትን ችግሮች ለተለያዩ ሚዲያዎች ለማሳወቅ በጽህፈት ቤቱ መግለጫ በሰጠበት ወቅት ነው። ኢዜማ ደረሰብኝ ካላቸው ሳንካዎች መካከልም የምርጫ ቦርድ በወረዳ ቢሮዎችን በጊዜ ሰሌዳው መሰረት አለመክፈቱ፣ ከህግ ከደንብና ከመመሪያ ውጭ እንዲሟሉ የሚቀርቡ ጥያቄዎች በየምርጫው ክልሎች ቢሮዎች በተመደቡ የምርጫ አስፈጻሚዎች ወይንም እጩ መዝጋቢዎች አቅምና ብቃት ውስንነት፣ እንዲሁም በአንዳንድ አካባቢዎች
በእጩነት የሚመዘገቡ የአካል ጉዳተኞችን ከግምት አለማስገባትና የመሳሰሉት ሳንካዎች ነበሩብኝ ሲል ገልጿል። በተመሳሳይም ፓርቲው በኦሮሚያ ክልል ውስጥ ባሉ የምርጫ ወረዳዎች ያቀረባቸው እጩዎች ከመመዝገባቸው በፊት ዛቻና ማስፈራሪያ ይደርስባቸው እንደነበር አውስቶ እንዲሁም ከነጨራሹ እጩዎችን ማስመዝገብ የማይቻልበት ሁኔታም ነበር ሲል በመግለጫው አገልጿል። በዚህ መሰረት ፓርቲው በኦሮሚያ ክልል በ46 የምርጫ ወረዳዎች እጩዎችን ማስመዝገብ አልቻልንም ሲል ቅሬታውን አቅርቧል። ምርጫን ዲሞክራሲያዊ በማድረግ እንቅስቃሴ ውስጥ ሂደቱ ትልቅ ሚና አለው። ሂደቱን ካበላሸነው ውጤቱን ይወስነዋል። እናም አሁን እንደሚታየው ብልጽግና ኦሮሚያ ውስጥ ብቻውን ለመወዳደር እየሄደበት ያለው መንገድ አገርንም ከፍተኛ ዋጋ ያስከፍላል ሲሉ የፓርቲው የድርጅት ጉዳይ ኃላፊ አቶ አስዩን ተስፋዬ አስጠንቅቀዋል። ወቅታዊ ሀገራዊ ጉዳዮችን ማስመልክቶ መንግስት የዜጎችን ሰላምና ጸጥታ እንዲያስጠብቅ ፓርቲው አጽንኦት ሰጥቶ ተናግሯል። በተለይም ባለፉት 3 ዓመታት በተለያዩ የሀገሪቱ ክፍሎች ዜጎች በብሔርና በማንነታቸው ምክንያት በግፍ መገደላቸውን አውስተው ለነዚህ ግድያዎችና የዘር ማጥፋት ወንጀሎች ህወሓት ተጠያቂ እንደሆነ ሲነገር ቢቆይም ነገር ግን ከህወሓት መወገድ በኋላም ወንጀሎቹ አልተቋረጡም። በመሆኑም ይህ ክፍተት በመንግስት ደረጃ ያለውን አቅም ጥያቄ ውስጥ የሚከት ነው በማለት መንግስት ይህ አይነቱ ተግባር ዳግም እንዳይከሰት የማያዳግም እርምጃ ሊወስድ ይገባል ብለዋል። በተያያዘ ዜናም ባልደራስ የምርጫ ችሎቶችን ገለልተኝነት ለመፈተሽ ወደ ፍርድ ቤት እንደሚያመራ አስታወቀ። ባልደራስ ለእውነተኛ ዲሞክራሲ አባሎቹን በእጩነት ለማቅረብ ያቀረበው አቤቱታ በምርጫ ቦርድ ውድቅ መደረጉን ተከትሎ ወደ መደበኛ ፍርድ ቤት በማምራት የልዩ የምርጫ ችሎቶችን ገለልተኝነት እንደሚፈትሽ አስታውቋል። የፓርቲው የህግና የሰብአዊ መብት ጉዳዮች ኃላፊ አቶ ሄኖክ አክሊሉ እንዳስታወቁት ባልደራስ በሁለት ጉዳዮች ወደ ፍርድ ቤት ይሄዳል። የመጀመሪያው የኢትዮጵያ ብሔራዊ ምርጫ ቦርድ የፓርቲውን ፕሬዝዳንት አቶ እስክንድር ነጋን ጨምሮ ሌሎች አባላትን በእጩነት አይቀርቡም በማለት የወሰነውን ውሳኔ በተመለከተ ሲሆን፣ ሁለተኛው ደግሞ በአዲስ አበባ ከተማ የሚደረገው ምርጫ ጠቅላላ ምርጫ ከተደረገ ከአንድ ሳምንት በኋላ መሆኑን በመቃወም ነው ብለዋል። እና አቶ እስክንድር ነጋ እስካሁን በእስር የሚገኙት ምንም አይነት ወንጀል ፈጽሞ ሳይሆን መጪውን ሀገራዊ ምርጫ እንዳይሳተፉ ሆን ተብሎ ከመንግስት ፖለቲካዊ ውሳኔ ተሰጥቶበት እንደሆነ እናምናለን ያለው ፓርቲው፣ ምርጫ ቦርድም ቢሆን እነ እስክንድር ነጋ በቀጣዩ ሀገራዊ ምርጫ አይሳተፉም ማለቱ ፓርቲውንና የፓርቲውን አመራሮች ከገዢዎቹ ጋር ተደርቦ እንደ ማጥቃት እንቆጥረዋለን ብለዋል። በአዲስ አበባ ከተማም የሚደረገው ምርጫ በሁለት የተለያዩ ቀናት መሆኑ የኢትዮጵያ የምርጫ ህግ ሀገር አቀፍ ምርጫ በአንድ ቀን ይካሄዳል ብሎ ያስቀመጠውን ህግ የሚያፋልስ በመሆኑ የህጉ መጣረስ ባልደራስ የማይቀበለው ነው ሲሉ አቶ ሄኖክ ገልጠዋል። ምርጫ ቦርድ በ2007 በፕሮፌሰር መርጋ በቃና አመራር ጊዜ ኮምፒውተራይዝድ ከመሆን ባለፈ ያለውን ፖለቲካ ጫና ተቋቁሞ ወገንተኝነቱን ለእውነት ብቻ እንደሆነ ማሳየት ተስኖታል ሲል ባልደራስ ፓርቲ በመግለጫው ላይ አስፍሯል። የእጩዎች ምዝገባንም በተመለከተ ፓርቲው ለህዝብ ተወካዮች ምክር ቤት 23 እጩዎችን እንዲሁም 138 እጩዎችን ደግሞ ለክልል ምክር ቤት ማስመዝገቡን ጠቁሟል። ይህ በእንዲህ እንዳለ የዘንድሮ ምርጫ ለአስፈጻሚዎች ብቻ 2 ቢሊዮን ብር ያስወጣል ተብሏል። የትግራይ የጤና ተቋማት መዘረፋቸውን ድንበር የለሽ ዶክተሮች ወይም ዶክተርስ ዊዛውት ቦርደርስ ገለጸ። በኢትዮጵያ ትግራይ ግዛት የጤና ተቋማት ሆን ተብሎ የዘርፊያ የመሰባበርና የውድመት ጥቃት ተፈጽሞባቸዋል ሲል ሰብአዊ ድርጅቱ ድንበር የለሽ ዶክተሮች በዛሬው ዕለት አስታውቋል። ከዲሴምበር አጋማሽ አንስቶ እስከ ማርች መጀመሪያ ድረስ በተደረገ የመስክ ጥናት ከ106 ጤና ተቋማት መካከል 70 ከመቶ የሚሆኑት ተዘርፈዋል፣ 30 ከመቶ የሚሆኑት ደግሞ ውድመት የደረሰባቸው ሲሆን በተገቢው መንገድ ስራቸውን ማከናወን የቻሉት 13 ከመቶ ብቻ መሆናቸውን ድንበር የለሽ ዶክተሮች ገልጿል። እንደ ተቋሙ ዋና ስራ አስኪያጅ ኦሊቪር ቤሂን ገለጻ ትግራይ የጤና ተቋማት ላይ የደረሰው ውድመትና ዘረፋ በህዝቡ ላይ ከባድ የሆነ አሉታዊ ተጽዕኖ ፈጥሯል። ዋና ስራ አስኪያጁ የጤና ጥበቃ ተቋማቱ ላይ የደረሰው ውድመት ለትግራይ 6 ሚሊዮን ህዝብ ደህንነት ያለው ስጋት የበረታ አድርጎታል ብለዋል። የኢትዮጵያ መንግስት ጦርነቱን አጠናቅቅ ያለው ካለ ወራት የተቆጠሩ ቢሆንም ጦርነት አሁንም ሙሉ በሙሉ እንዳልቆመ አንዳንድ መረጃዎች ይጠቁማሉ። ከሰሞኑ መንግስት በርካታ የህወሓት ወታደሮችን መግደሉን ሲያስታውቅ
ህወሓት በኩሉ ሀውዜን አካባቢ በርካታ የመንግስት ወታደሮችን ገድያለሁ፣ ቦታዎችንም ተቆጣጥሬያለሁ እያለ ይገኛል። መንግስት እስካሁን ድረስ በርካታ የቀድሞ የህወሓት መሪዎችንና ባለስልጣናትን በቁጥጥር ስር ያዋለና የገደለም ሲሆን የክልሉን ፕሬዚደንት ጨምሮ ሌሎች በርካታ የህወሓት ከፍተኛ ባለስልጣናት ያልተያዙ መሆናቸው ይታወቃል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ ጦርነቱን እንዲያቆሙ ኢትዮጵያ ውስጥ ገብተው ከፍተኛ ውድመትና የሰብአዊ መብት ጥሰት ፈጽመዋል የሚባሉት የኤርትራ ወታደሮች የአማራ ክልል ሚሊሻዎች ክልሉን ለቀው እንዲወጡ እንዲያደርጉ ከዓለም አቀፉ ማህበረሰብ ከፍተኛ ጫና እያስተናገዱ እንደሚገኙ ይታወቃል። የኢትዮጵያ መንግስት በበኩሉ ትግራይ ውስጥ ጦርነት አለመኖሩን፣ የሰብአዊ መብት አያያዝ በጣሙን መሻሻሉን፣ እርዳታ የማድረስ ሂደቱን በስኬት እየተከናወነ ያለ መሆኑን በተደጋጋሚ በመግለጽ ላይ መሆኑ ይታወቃል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ኢትዮጵያ ውስጥ የዘር ማጽዳት ወንጀል ተፈጽሟል ማለታቸውን ተከትሎ የኢትዮጵያ መንግስት ጠንካራ ተቃውሞም አቅርቧል። በኢትዮጵያ በኮሮና ቫይረስ የሚያዙና የጽኑ ህሙማን ቁጥር እየጨመረ ነው ተባለ። በኢትዮጵያ የህብረተሰብ ጤና ኢንስቲትዩት የኮሮና ቫይረስ የጽኑ ህሙማን ቁጥር በከፍተኛ ደረጃ እያደገ መምጣቱን፣ የሰው ሰራሽ በተንፈሻ መሳሪያና የኦክሲጅን እጥረት እያጋጠመ መሆኑንም ገልጿል። በኮቪድ-19 የሚያዙ ሰዎች ቁጥር ከቀን ወደ ቀን እየጨመረ መምጣቱን ያስረዳው የጤና ተቋሙ የቅርብ ክትትልን የሚሹ እርዳታ ፈላጊዎች ቁጥር በዚያው መጠን ከፍ እያለ መምጣቱን፣ ሁኔታው የህክምና ማዕከላት ማስተናገድ ከሚችሉት አቅም በላይ የሆነ እንደሆነ ገልጿል። በተለይም ጽኑ ህሙማኑ የሚያስፈልጓቸው የመተንፈሻ መሳሪያዎችና ኦክሲጅን በከፍተኛ ደረጃ እጥረት እያጋጠመ እንደሆነ ተናግሯል። በኮሮና ቫይረስ ጽኑ ህሙማን ለማከም ግልጋሎት ላይ እየዋሉ ያሉት የመተንፈሻ መሳሪያዎች ከ500 እንደማይበልጡ ይነገራል። በኢትዮጵያ እስከ ትላንት እሁድ ድረስ በተደረገ የላብራቶሪ ምርመራ 175,467 ሰዎች በኮሮና ቫይረስ መያዛቸው ሲረጋገጥ 2,550 ሰዎች ደግሞ ህይወታቸው አልፏል። ከእነዚህ ሟቾች መካከል 74 በመቶ የሚሆኑት በህክምና ማዕከላት ውስጥ ሲሆን 24 በመቶዎቹ ደግሞ በአስክሬን ላይ ከተወሰደ ናሙና ላይ በተደረገ ምርመራ የተገኘ ውጤት መሆኑ ተዘግቧል። በወረርሽኙ ሳቢያ ህይወታቸው ካለፉት ሰዎች መካከል 73 ከመቶ የሚሆኑት የሚገኙት በመዲናዋ አዲስ አበባ ሲሆን የተቀሩት 27 ከመቶ ደግሞ ከተቀሩት የሀገሪቱ ክፍሎች እንደሆነም ታውቋል። በአሳለፍነው ሳምንት 120 ሰዎች በኮሮና ሳቢያ ህይወታቸው ያለፈ ሲሆን አሁን የኮሮና ቫይረስ ስርጭት እየጨመረ መምጣትና በተለይም የሐኪም የቅርብ ክትትልን የሚሹ ጽኑ ህሙማን ቁጥር እየበረከተ መምጣት ሀገሪቱ ካላት የአቅም ውስንነት ጋር ተዳምሮ ችግሩ ሊባባስና የሚሞቱትም ህሙማን ቁጥር በከፍተኛ ሁኔታ ሊጨምር ይችላል የሚል ስጋት እንዳለው በኢትዮጵያ የህብረተሰብ ጤና ኢንስቲትዩት ገልጿል። በዓለም በቫይረሱ የተያዘው ሰው ቁጥር ወደ 120 ሚሊዮን የተጠጋ ሲሆን አብዛኛዎቹ ህሙማን የሚገኙት ዩናይትድ ስቴትስ ውስጥ እንደሆነና ብራዚልና ህንድም በሁለተኛና ሶስተኛ ደረጃ እየተከተሉ እንደሆነ መረጃዎች ይጠቁማሉ። ኢትዮጵያ በኮቫክስ ዓለም አቀፍ ጥምረት በኩል ያገኘችውን 2.2 ሚሊዮን የኮሮና ክትባት ከመጋቢት 4 ቀን 2013 ጀምሮ በሁሉም ክልሎችና የከተማ መስተዳድሮች መከተም መጀመሯን የጤና ጥበቃ ሚኒስቴር ማስታወቁ ይታወሳል። በአሁኑ ጊዜ የኮሮና ቫይረስ ወረርሽኝን ለመከላከል የሚረዱ በርከት ያሉ የተለያዩ አይነት ክትባቶች ገበያ ላይ የወጡ ሲሆን ሀገራት ክትባቶቹን ለማግኘት ሽሚያ ላይ ይገኛሉ። አሜሪካ ከህዝቧ ቁጥር እጥፍ የሚሆን ክትባት ለማከማቸት እቅድ እንዳላት ይነገራል። ባለፈው ሳምንት ጥምረት ፈጥረው ሲመክሩ የሰነበቱት አሜሪካ፣ አውስትራሊያ፣ ህንድና ጃፓን ለእስያ ሀገራት ግልጋሎት ላይ የሚውል 1 ቢሊየን ክትባት ለማቅረብ ስምምነት ላይ ደርሰዋል። ጣሊያን እስከ መጪው መስከረም ድረስ 80 ከመቶ የሚሆነው ዜጎቿን ለመከተብ እንደተዘጋጀች ስትናገር፣ ዩናይትድ ኪንግደም እና ሌሎች የአውሮፓ ሀገራትም ህዝባቸው በከፍተኛ ደረጃ እየከተቡ እንደሚገኙ ለማወቅ ተችሏል። ሱዳን በህዳሴው ግድብ ውዝግብ ዙሪያ የአፍሪካ ህብረት፣ የአውሮፓ ህብረትና ዩናይትድ ስቴትስ ያደራርጉም ስትል ኦፊሴላዊ ጥያቄ ማቅረቧን ሱዳን ትሪቡን ዘገበ። የህዳሴውን ግድብ አሞላልና ኦፕሬሽኑን አስመልክቶ በኢትዮጵያ፣ ሱዳንና ግብጽ መካከል ያለውን ውዝግብ ለመፍታት እንዲያግዙ እንደሆነ ጥሪ የቀረበው ከጋዜጣው ዘገባ ለመረዳት ችሏል። ከካይሮ ጉብኝታቸው አርብ ዕለት የተመለሱት የሱዳን ጠቅላይ ሚኒስትር ናቸው። ለተባበሩት መንግስታት ዋና ጸሐፊ፣ ለወቅቱ የአፍሪካ ህብረት ሊቀመንበር፣ የኮንጎ ዲሞክራቲክ ሪፐብሊክ ፕሬዚዳንት፣ ለአውሮፓ ህብረት የውጭ ጉዳይ የደህንነት ፖሊሲ ከፍተኛ ተወካይ እንዲሁም ለአሜሪካ የውጭ ጉዳይ ሚኒስትር የአደራድሩን መልእክቱን የላኩት። ሶስቱ ሀገራት ኢትዮጵያ፣ ሱዳንና ግብጽ በግድቡ ዙሪያ መወዛገብ ከጀመሩ 9 ዓመታትን ያስቆጠሩ ቢሆንም እስካሁን ስምምነት ላይ መድረስ እንዳልቻሉ ይታወቃል።
ኢትዮጵያ ባለፈው አመት ሀገራቱ ስምምነት ላይ ሳይደርሱ የመጀመሪያው ዙር ሙሌት ማድረጓል ይታወሳል። ሀገራቱ ስምምነት ላይ ደረሱም አልደረሱ ኢትዮጵያ ሁለተኛው ዙር ሙሌት በመጪው ሰኔ ወር ላይ እንደምትጀምር ያሳወቀች ሲሆን ሱዳንና ግብጽ ግን ካለ ስምምነት የሙሌቱን መጀመር እንደማይቀበሉ ከወዲሁ አስታውቀዋል። ሱዳን ከዚህ ቀደም ሶስቱ ሀገራት በቀጥታ ሲያደርጓቸው የነበሩትን ድርድሮች ውጤት አልባዎች ናቸው በሚል አቋርጣ መውጣት ሆነና በአፍሪካ ህብረት የሚመራና ብይን የመስጠት መብት ያለው ዓለም አቀፍ አደራዳሪ እንዲቋቋም ሐሳብ የሰነዘረች መሆኗ የሱዳን ጠቅላይ ሚኒስትር አብዱላሂ ሐምዶክ ካይሮን በጎበኙበት ወቅት ግብጽ ለዚህ ሱዳን ላቀረበችው ሐሳብ ያላትን ድጋፍ መስጠቷ ተገልጿል። የኢትዮጵያ መንግስት በበኩሉ የአፍሪካ ህብረትን አደራዳሪነት እንደሚቀበል በውጭ ጉዳይ ሚኒስቴር ቃል አቀባይ በኩል የገለጸ ሲሆን ስለተባበሩት መንግስታት፣ አውሮፓ ህብረትና አሜሪካ መካተት ጉዳይ ግን ዝምታ መርጧል ሲል ሱዳን ትሪቡን ዘግቧል። ሱዳንና ግብጽ የአባይ ጉዳይ በስምምነት ካልተቋጨ ወደማይቀረው ዓለም አቀፋዊና ቀጠናዊ ቀውስ ይወስዳል የሚል እምነት ያላቸው ሲሆን ሁለተኛው ዙር ሙሌት ያለ ስምምነት የተፈጸመ እንደው በሱዳንና ኢትዮጵያ መካከል ያለው የድንበር ውዝግብ ታክሎበት በሀገሪቱ መካከል ያለውን ውጥረት ያባብሰዋል የሚል ስጋት እንዳለም ተዘግቧል። ሀገራቱ ባደረጓቸው አመታትን የፈጀ ውይይትና ድርድር በርካታ ጉዳዮች ላይ የተስማሙ መሆናቸውን የገለጹ ሲሆን እስካሁን መፍታት ካልተቻሉት ዋና ዋና ጉዳዮች መካከል አንዱ ስምምነቶቹ በህግ ማዕቀፍ የታሰሩ እንዲሆኑ ከሱዳንና ከግብጽ የቀረበው ሀሳብ ሲሆን በተጨማሪ አለመግባባቶችን የሚፈቱበት መንገድ በተመለከተና ድርቅ በሚከሰትበት ወቅት ሊደረጉ ስለሚገባቸው ሂደቶች እንዲሁ መረጃ ልውውጥን የተመለከቱ ጉዳዮች ያልተፈቱ ቋጠሮዎች እንደሆኑ ለማወቅ ተችሏል። ኢትዮጵያ በበኩሏ የውሃ ክፍፍል ጥያቄ አጀንዳ ውስጥ እንዲካተት ፍላጎት እንዳላት ማስተዋወቋን ያስታወሰው ዘገባው ሆኖም ሱዳንና ግብጽ ጥያቄው በ2015 የተደረገው የመርህ ስምምነት አካል አይደለም በሚል ውድቅ አድርገውታል ብሏል። ኢትዮጵያ ስምምነቱ ወደፊት በወንዙ ላይ የማደርገውን እንቅስቃሴ ያግድብኛል የሚል ስጋት ያላት ሲሆን ሱዳንና ግብጽ በበኩላቸው ኢትዮጵያ የዓለም አቀፍ ሕግጋትን ባከበረ መልኩ ሀብቷን የመጠቀም መብቷን እናከብራለን ሲሉ ተደምጠዋል። የሶማሌ ዲያስፖራዎች የእንስሳት መኖዎችንና ስጋን ወደ መካከለኛ ምስራቅ መላክ ጀመሩ ተባለ። በሶማሊያ ክልል ዋና ከተማ ጅጅጋ የተገነባው ዘመናዊ የከብት እርባታ የግል ድርጅት በ200 ሚሊዮን ብር ወጪ ወደ 4 መካከለኛ ምስራቅ ሀገራት ስጋ እየላከ መሆኑ ተነግሯል። የእንስሳት ማረፊያው ዋና ስራ አስኪያጅ ዶክተር ፋሲል አብዲ ለኢትዮጵያ ሄራልድ እንደተናገሩት የእንስሳት መኖ አቅራቢው የክልሉን ፍላጎት ለማርካት በየዕለቱ ከ500 በላይ ፍየሎችና በጎችን እያረደ መሆኑን አስታውቀዋል። ድርጅቱ ወደ መካከለኛው ምስራቅ በመላክ ገበያውን ለማስፋት ፍላጎት እንዳለው ዋና ስራ አስኪያጁም ተናግረዋል። በዚህ መሰረት ጥራቱን የጠበቀ ስጋ ወደ ውጪ ለመላክ ከሳውዲ አረቢያ፣ ከተባበሩት አረብ ኤሚሬት፣ ከኳታር እና ኦማን ከመሳሰሉ ሀገሮች ጋር ስምምነት ላይ እንደደረሰም ተገልጿል። በ35 ሄክታር መሬት ላይ የተገነባው የከብት እርባታ ሙሉ ተቋሙን የእንስሳት ማደለብ ስራዎችን ያሉት ሲሆን የቆሻሻ አወጋገድ ስርዓትም እንደተገነባለት ጨምረው ጠቅሰዋል። ተወካዮቹ ጨምረው እንዳስረዱት የእንስሳት መኖና ስጋ አቅራቢ ድርጅቶቹ የተቋቋሙት በ9 የኢትዮጵያ የሶማሌ ዲያስፖራ አባላት ሲሆን በዚህም ሳቢያ በክልሉ ያሉትን ግዙፍ የእንስሳት ሀብት ከዚህ በኋላ እንዴት መጠቀም እንዳለብን ተረድተናል ብለዋል። በሶማሌ ክልል ኢንቨስትመንት ጽህፈት ቤት ተወካይ አብዱልናስር አህመድ በበኩላቸው እንዳሉት ከሆነ ይህ አይነቱ ተሳትፎ በዕለት ዕለት እየጨመረ የመጣውን የዲያስፖራውን በተለይም ኢንቨስትመንት መስክ ላይ ያለው ንቁ ተሳትፎ ያሳያል ብለዋል። አቶ አብዱልናስር አክለውም በዲያስፖራው ንቁ የኢንቨስትመንት ተሳትፎ ሳቢያ ክልሉ ከፍተኛ ገቢ ማግኘት ችሏልም ብለዋል። በተጨማሪም የክልሉ መንግስት ባለሀብቶችን የተለያዩ የድጋፍ ቁሶችን በማቅረብ በተለያዩ የኢንቨስትመንት ዘርፎች እንዲሳተፉ ድጋፍ እንደሚያደርግም ተናግረዋል። የኢትዮጵያ ሶማሌ ዲያስፖራ አባላት የገነቡት ይህ ድርጅት በተጨማሪም 2 ኪሎ ሜትር የጠጠር መንገድ የገነባ መሆኑንም ጨምረው ጠቅሰው የኤሌክትሪክ አቅርቦት ለማግኘትም ከክልሉ መንግስት ድጋፍ እንደተደረገላቸው ባለሀብቶቹ ጠቅሰዋል። ወደ ተከታታዮቻችን የዛሬው የዜና ወጃችን ይህን ይመስል ነበር። ላይክ፣ ሼር እና ሰብስክራይብ ማድረጋችሁን አትዘንጉ። በነገው ዕለት በሌላ የዜና ወጃዎች እስከምንገናኝ ድረስ የዛሬውን በዚሁ አበቃን። መልካም ጊዜ።